ከሰሞኑ በተለያዩ የኢትዮጵያ አቅጣጫዎች የሚሰሙ አደጋዎችና የሞት ዜናዎች በርካቶችን እያሳዘኑ ሲገኝ ዛሬም እጅግ አስደንጋጭ መረጃ ወጥቷል። በርካቶችም ይህ የፈጣሪ ቁጣ ነው፣ ከፈጣሪ ጋር ልንታረቅ ይገባል እያሉ ይገኛሉ። ከጎፋ ዞን ያ ሁሉ ሕዝብ ካለቀበት አደጋ አረፍ ሳይባል ዛሬም በአንድ ስፍራ የ19 ሰዎች ሕይወት አልፈዋል። ይህ አስደንጋጭ አደጋ የት ደረሰ? ምን ተፈጠረ? እንዴትስ ይህ ሁሉ ሰው ሊሞት ቻለ? የሚለውን በዝርዝሩ ለእናንተ የምናደርስ ሲሆን ዛሬ ከኛ ጋር ቆይታ ስታደርጉም ዛሬም የ19 ሰዎችን ህይወት የቀጠፈውን አደጋና በጎፋ ዞን የተከሰቱን አዳዲስ አደጋዎች ስንነግራችሁ በተከታታይ ይህ ሁሉ ህዝብ ሲያልቅም በርካቶች ድንጋጤያቸውን ሲያጋሩ ለጉራማይሌ ሚዲያም መረጃዎችን አጋርተዋል። ውድ ተመልካቾቻችን እንደምናችሁ፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። ዛሬ ከኔ ጋር ቆይታ ስታደርጉም በትላንትናው ዕለት ሌላ አደጋ መከሰቱንና የበርካታ ሰዎችን ህይወት የቀጠፈውን አደጋ በዝርዝር ስነግራችሁም የትና እንዴት ደረሰ የሚለውን በጉዳያችን ይዘነዋል። ለቻናላችን አዲስ የሆናችሁም የደውል ምልክቷን መጫንና ሰብስክራይብ ማድረግ በየዕለቱ የምናደርሳችሁ እጅግ ወሳኝና አስተማማኝ መረጃዎች እንዲደርሷችሁ ስለምታደርጉ ቀጠሯችንን አክብረን የምናቀርባቸውን አዳዲስ መረጃዎች እንዲደርሷችሁ ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እየጋበዝኩኝ በዛ የደረሰውን እጅግ አሳዛኝ አደጋ የበርካቶች ህይወት ማለፉን በዝርዝር እንመለከታለን፣ ይደመጣል። ከሰሞኑ በተለያዩ የመረጃ ሰዓታቻችን ወደ እናንተ ያደረስነውና በበርካታ ኢትዮጵያውያን ዘንድ እጅግ ልብ ሰባሪና አነጋጋሪ የሆነውን ጉዳይ ወደ እናንተ ስናደርስ ቆይተናል። በጎፋ ዞን የደረሰው ይህ አደጋ እጅግ አሳዛኝና ልብ ሰባሪ ሲሆን በርካቶችን እያሳዘነም ነበረ። ታዲያ ኢትዮጵያውያን ከጫፍ እስከ ጫፍ እየተባበሩ ባሉበት በዚህ ጉዳይ ዛሬም የተሰሙ አዳዲስ መረጃዎች ሲኖሩ በርካቶች እጆቻቸውን ወደ ጎፋ እየዘረጉ ይገኛሉ። በትላንትናው ዕለት ወደ እናንተ መረጃ ስናደርስ በርካታ ልጆች በጎፋ የመሬት መንሸራተት አደጋም ወላጆቻቸውን እንዳጡና ብቻቸውን እንደቀሩ ነግረናችሁ ነበረ። ሐምሌ 20 2016 ዓ.ም ህፃኑ ዛሬም አይኖቹ የበሩ ቁልፍ ላይ ናቸው። የህፃን አላዛር ተመስገን ይባላል። ከሰሞኑ በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በደረሰው አደጋ አባትና እናቱ ናቸዋል። እናትና አባቱም የሰው ነፍስ ለማትረፍ በሩን ቆልፈው እንደሄዱ አልተመለሱም። በዛ ክፉ አደጋ የብቸኛውን ልጃቸውን ፍቅር በወጉ እንኳን ሳያጣጥሙ እስከ ወዲያኛው አሸልበዋል። ህፃኑ ቤታቸው ተቆልፎ በር ላይ ተቀምጦ የነበረውን ምስል በርካቶች በማህበራዊ ሚዲያዎች ሲቀባበሉ ተመልክተን ከብዙ ማፈላለጎች በኋላ ዛሬ መገኘቱ ተሰምቷል። አዎ ሁላችሁም እንደተመለከታችሁት በራቸው ተቆልፈዋል። ከእናትና አባቱ የማይለየው ህፃን የወላጆቹ ፍቅርና እንክብካቤ ከተለዩት እነሆ 6 ቀናት አልፈዋል። ህፃኑ አሁን ላይ በአያቶቹ እቅፍ ውስጥ ይገኛል። አያቶቹም 2 ወንድ 1 ሴት ልጃቸውንና የህፃኑን እናት 4 የቤተሰብ አባላትን ቀብረው መሪር ሀዘን ውስጥ ይገኛሉ። የህፃኑ አያቶች አቅመ ደካማና 1 የአእምሮ ህመም ያለበት ልጃቸውን ጨምሮ በአደጋው ህይወታቸውን ያጡ ሌሎች የልጆቻቸውን ልጆች የማሳደግ ኃላፊነት እንደተጣለባቸው ይናገራሉ። ምንም እንኳን አቅም ቢያጥራቸውም የልጃቸውን ልጅ ለሰው አሳልፈው ለመስጠት እንደማይፈቅዱ የሚናገሩት አያቶቹም ወገን ቢደግፈንና ቢረዳን የልጃችንን ልጅ አባትም እናትም ሆነን እናሳድገዋለን ሲሉ ተናግረዋል። አሁንም በጎፋ በደረሰው የመሬት መንሸራተት አደጋም በርካቶች እጃቸውን እየዘረጉ ሲሆን ሁሉም የምንኮራበትና ኢትዮጵያውያን በኩራት የሚያወድሱት የኢትዮጵያ አየር መንገድም እንደ አቅማቸው ለተጎዱ ወገኖቻችን የእርዳታ የማጓጓዝ ጉዳዮች ላይ የቻለውን ሁሉ እንዲያደርግ ጥያቄያቸውን እያቀረቡ ይገኛሉ። በአይነትና በገንዘብ ድጋፍ እየተደረገ ሲቀጥል የሳውዲ አረቢያ የኤምሬትስ ፕሬዚዳንት ሼክ መሐመድ ቢን ዛይድ አልናህያን ቀጥተኛ ትዕዛዝ አዘው 7 ቶን ምግብና ምግብ ነክ ያልሆኑ የተለያዩ ድጋፎችን ማድረጋቸውን በተለያዩ ጥንክሮቻችን ነግረናችኋል። ዛሬም የተለያዩ ድምፃውያንና ተጽዕኖ ፈጣሪ ግለሰቦች በጎፋ ዞን እኔም ለወገኔ በሚል በርካታ ድጋፎችን እያደረጉ ሲሆን ዛሬ ማለዳ የተሰሙ መረጃዎች ደግሞ ተወዳጇ በቅርቡ አይኗ ከመጥፋት የተረፈችው ድምፃዊት ቬሮኒካ አዳንም 100,000 ብር እኔም ለወገኔ
በጎፋ መሬትና ዳሳቢያ ለተጎዱ ወገኖች እኔም ለወገኒ በሚል በቶሺ የኢትዮጵያ ብር መለገሷም ተሰምቷል። በርካቶች እጆቻቸውን እየዘረጉ በሚገኘው የዚህ የጎፋ ዞን አደጋ አሁንም አዳዲስ መረጃዎች ሲኖሩ ወደናንተ የምናደርስ ሲሆን በቀጥታ ወደ ዝቋላ ይጃቹ ለሂድ። ከሰሃላ ሰየምት ወደ ዝቋላ በጀልባ ተሳፍሮ ሲጓዙ የነበሩ በርካታ ሰዎች ህይወታቸው ማለፋቸው ተሰምቷል። ሐምሌ 20 ቀን 2016 ዓመተ ምህረት ማለትም ትላንትና ከቀኑ 6 ሰዓት ገደማ ከዋግምራ በረሰብ አስተዳደር ሳላ ሰየምት ወረዳ ወደ ዝቋላ ወረዳ በተከዜ ወንዝ በጀልባ ሲጓዙ ከነበሩ በግምት 26 ሰዎች ውስጥ 19ኙ ህይወታቸው ማለፉ ተሰምቷል። በተከዜ ወንዝ ላይ በጀልባ ሲጓዙ የነበሩ እነዚህ በርካታ ግለሰቦች እጅግ በሚያሳዝን ሁኔታ ነው ህይወታቸው ያለፈው። በግምት 26 ሰዎች በዚህ ጀልባ ላይ እንደነበሩ ሲገለጽ 19 የሚደርሱ ሰዎች ነው ህይወታቸው ማለፉን የሳህላ ሰየምት ወረዳ ዋና አስተዳዳሪ ሲሳይ ብሩ ይገለጹት። ከ26ቱ ሰዎች አንድ ህፃንን ጨምሮ 7 ሰዎች እጅግ ባስቸጋሪና ባስገራሚ ሁኔታ ህይወታቸው ተርፏል ያሉት አቶ ሲሳይ የሟቾች ቁጥር ከዚህ በላይ ሊሆን ይችላል ብለዋል። እጅግ በሚያሳዝን ሁኔታ ከባህር በታች ገብተው ህይወታቸው ያለፉ ግለሰቦች 19ኙ ሲታወቁ 7ቱ መትረፋቸው ቢደረስበትም ቁጥራቸው ምን ያህል እንደሆነ በውል ስላልታወቀም አሁንም ሟቾች ሊኖሩ ይችላሉ የሚል ስጋቶች እንዳሉ ተናግረዋል። አደጋው ከደረሰ በኋላ የሟቾችን አስክሬን ለመፈለግ በተደረገውም ጥረት እስከዛሬ ድረስ 2 ሰዎች ብቻ አስክሬን መገኘቱን ተናግረዋል። አደጋው ከደረሰ በኋላ አስክሬን የመፈለግ ጉዳዩ እጅግ በከፍተኛ ጥረት እየተካሄደ ቢሆንም አሁንም እጅግ አስቸጋሪ ሁኔታዎች እንዳሉ ነው የአካባቢው አስተዳደር የተናገሩት። የሁለት ሰዎች ብቻ አስክሬን መገኘቱን የተናገሩት አስተዳደሩ አሁንም የበርካታ ሰዎች አስክሬን ከወንዙ ጠለል በታች ሊኖር ይችላል ሲሉ ተናግረዋል። ዋና አስተዳዳሪው ህይወቱ የተረፈው አንድ ህፃን ከፍተኛ ጉዳት ስላስተናገደም ወደ ሰቆጣ ተፈራ ኃይሉ መታሰቢያ ጠቅላላ ሆስፒታል ሲላክ የተቀሩት 6ቱ መሸህ ጤና ጣቢያ ገብተው የህክምና ክትትል እየተደረገላቸው ነው ብለዋል። ዋና አስተዳዳሪው ያገኘነው 2 አስክሬን ብቻ ነው፣ ወደ 19 ሰዎች ህይወታቸው እንዳለፈ ስንገምት፣ ነገር ግን ቁጥሩ ከዛም በላይ ሊሆን ይችላል ሲሉ ነው የተናገሩት። ከአራት ዓመታት በላይ ከጥቅም ውጭ የሆነውና እስከ ሰኔ ወር መጨረሻዎቹ ድረስ ይጠናቀቃል ተብሎ የነበረው ከሳህላ ዝቋላ የሚያገናኘው የተከዜ የብረት ድልድይ በተያዘለት ጊዜ አለመጠናቀቁ የሰው ህይወት መቀጠፉ እንዲቀጥል ምክንያት መሆኑን አቶ ሲሳይ ለአሚኮ ሲናገሩ፣ በዚህ ስፍራ የዚህ ድልድይ ጉዳይ በቶሎ አለመጠናቀቁ በርካቶች በጀልባ እንዲጓዙ ምክንያት መሆኑንና በዚህም ምክንያት በርካቶች ህይወታቸው እንዲያልፍ ምክንያት እየሆነ እንዳለ ነው እየተናገሩ የሚገኘው። ታዲያ ከሰሞኑ በተለያዩ ስፍራዎች እየደረሱ ያሉት እነዚህ እጅግ አስደንጋጭና አሳሳቢ አደጋዎች የበርካታ ኢትዮጵያውያንን ህይወት ሲቀጥፉ፣ በርካቶች የሀዘን ብሔራዊ ቀኑን ሁሉም ወደ ፈጣሪ ሊመለስ የሚገባው ነው ሲሉ ይናገራሉ። ከዚህ ከተከዜ ባህር በታች በተደጋጋሚ እንደዚህ አይነት አደጋዎች የሚደርሱ ሲሆን በተለይም በትንሽዬ ጀልባ በርካታ ሰዎች ለመሻገር ሙከራ ስለሚያደርጉ እንደዚህ አይነት አደጋዎች እንደሚበራከቱ ነው የተሰማው። ታዲያ የከተማው ዋና አስተዳዳሪ አቶ ሲሳይ እንደተናገሩትም ከሆነ የብረት ድልድዩ በአስቸኳይ እንዲጠናቀቅ ለመንግስት ሁሉም ጥሪ እንዲያቀርብልን እንፈልጋለን። በዚህ አካባቢ የሚሞቱ ሰዎች ቁጥር ከጊዜ ወደ ጊዜ እንዳይጨምር የተከዜ ድልድይ ሊያልቅ ይገባል ሲሉ ነው ሀሳብና አስተያየታቸውን የሰጡት። ህፃኑ እጅግ ከፍተኛ አደጋ ደርሶበት በከፍተኛ ሆስፒታል እየታከመ ሲገኝ እስካሁን ያለውን ነገር መናገር አንችልም፣ ሕክምና ግን እየተደረገለት ነው ብለዋል። አስክሬን የመፈለጉ ጉዳይ አሁንም የቀጠለ ሲሆን ዘመናዊ በሆነ መንገድ የአስክሬን ፍለጋው ካልቀጠለም የበርካቶች አስክሬን ምናልባትም ላይገኝ እንደሚችል ነው ሀሳብ እየቀረበ የሚገኘው። በዚች 6 ቀናት ብቻ በጎፋ ዞን ከ500 በላይ የሚገመቱ የማህበረሰብ ክፍሎች እንደዚሁም ደግሞ በዝቋላ ተከዜ ወንዝ 19 ሰዎች ህይወታቸው እንዳለፈ ሲነገር፣ ትክክለኛ ቁጥሮች ግን አሁንም እየወጡ አይደለም። የሁለት ማታ ከዛ በኩል የምታየው ናዳ ተንዶ 5 ሰዎችን ህይወት ይዞ ከነቤት ነው ያለፈው። ከዛ እሁድ ሰኞ ስነጋ ጠዋት 11 ሰዓት ተኩል የወረዳው አስተዳደር ደውሎ ናዳ ከንቾ ሻቻ ጎዝዴ ቀበሌ ላይ ተንዶ የቀበሌ አስተዳደሩንና ቤተሰቦችን ሙሉ ውጧል በሚል ነገረኝ። እሺ ብዬ እኔም ሌሊት ላይ ተነሳሁኝ። የወረዳ አደጋ ስጋት ግብረ ኃይል ጋር አብሬ የነን ፖሊስ አባላት ይዤ እዚህ ቦታ ተገኘሁ። እዚህ ቦታ መጥቼ በላይ ቆመን ይሄኛውን የቀድሞውን ናዳ አየንና በዛ ዞረን በእግራችን ወደዚህ ገባን። ወደዚህ ስንገባ
በርካታ ሰዎች እኛን ተከትለው ገቡ። እኛን ተከትለው ሲገቡ እናንተ አትግቡ ብለን ሰዎቹን የመለስን ደን እዛች ጋር መሃል ላይ ሲንደርስ ሰዎች አንመለስም አሉ። ያው የሞተው የቀበለው አስተዳዳሪም ስለሆነ በጣም ሰው በስመት ነበር ያለቀሰ። በዛኛው ናዳ ላይ የወደቀ ያለቀሰ ነበር ብዙ ህዝብ። ከዛ ሰዎቹን ተመለሱ ብለን የተቆጣን ይያለን የሆነ ድምጽ ተሰማ ከላይ በኩል። የተፈራው አልቀረም። ረዳት ኢንስፔክተሩ ትዛዝ እየሰጠ ባለበት እጅግ የከፋው ሁለተኛው ናዳ በተሰበሰበው ህዝብ ላይ ተከሰተ። በጣም የፍንዳታ አይነት ድምጽ ሲሰማ ይሁዋውንም ለመጣ ነው ተመለሱ ይያልን ይያለን መጣ። እንደዚህ ወርውሮ ድንጋይ ሲመጣ ድንጋዩን እንዳሳለፍን እኔ እንደሮጥኩ ወደዚህ በባህር ዛፉ እንደሮጭ ያለው ከኔ ጋር የነበረው መከላከል ክፍል ኃላፊው እንዲወርታቸው ሮጠ። እሱን አየር ላይ አንስቶት ይዞ ሄደ። ሚሊሻ ጽፈት ቤት ቴክኒክ ባለሙያም ነበር ከኛ ጋር የመጣ። እሱንና የኔን መከላከል ክፍል ኃላፊውን ሁለቱም ጠርጓቸው ይዞ ሄደ። እኔ ሩጬ ዛች ጋር ስደርስ ጠልፎኝ ጣለ ድንጋይ ላይ ወድቄ፣ ከዛ ተነስቼ እንዲሩጬ እኔ ሳልክ ከነው ኋላ ይሄኛው ሙሉ ጎርፍ አለፈ። ከዛ እኛ ስንመልስ የነበራቸው ሰዎች ከ260 በላይ የሆኑ ሰዎቹን ሙሉ ይዛው ጸጥ አደረጋቸው። እንዲህ የመጣው ማለት ነው ጸጥ አደረጋቸው። እንዲህ ከኔ ፖሊሶች ጋር አንድ ላይ ጠርጓቸው ወስዶ እዛው ጣላቸው። ትረፊ ያላት ነብስ ረዳት ኢንስፔክተር በዛብህ ከ200 በላይ ዜጎችን ህይወት ከቀጠፈው አደጋ በፈጣሪ ቸርነት እንደተረፈ ይናገራል። የኔ ብርታትም አልልም፣ እኔ ሩጬም አምልጫለሁም አልልም። እግዚአብሔር እንደዚህ እጄን ይዞ አውጥቶ ነው የጣለኝ። ማለትም ከኔ ጋር የነበረው የስራ ባልደረባዬን ነው አምጥቼ እዚህ አስክሬን ይዤ ሄድኩት። እና በእኔ የሆነ ምንም የለም። በእኔ መትረፍም የእግዚአብሔር ክንድ የእግዚአብሔር እጅ ነው እንጂ እኔ በእኔ ተርፍ ያለውም አልልም። ከኔ ጋር የነበሩ ልጆች ነበሩ፣ አብረው ከኔ ጋር የመጡ ይዣቸው የመጣዋቸው ልጆች ከነኋላ የሮጡ ወጥተዋል። ግን እንዲህ በራሳቸው መንገድ የሮጡ ሁለቱ ሚሊሻ ጽህፈት ቤት ቴክኒክ ባለሙያውና እኔ መከላከል ክፍል ኃላፊው ተበልተዋልና ያው በእኔ መትረፍ የእግዚአብሔር እጅ ነው እንጂ ሌላ የማንም የምንም እጅ አይደለም። እኛም ተከታትለን የአስክሬኖቹን መገኘትና አለመገኘት እንደዚሁም የቁጥሮችን መጨመርና ሌሎች አዳዲስ መረጃዎች ካሉ ወደ እናንተ ማድረሳችን እንቀጥላለን። ለጉራማይሌ ሚዲያ አዲስ የሆናችሁ ተመልካቾቻችን የደውል ምልክቷን መጫንና ሰብስክራይብ ማድረግ ቤተሰብ ስትሆኑ በየዕለቱ የምናደርሳችሁ በአራቱም ማዕዘን የተሰሙ ወሳኝና ሰበር መረጃዎች እንዲደርሷችሁ ስለምታደርጉ ሰብስክራይብ እንድታደርጉና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ለዓለማችን ይሁን። ሰላም ለኢትዮጵያም።